مرحبا ተመልካቾቻችን ምስክስና እንደቀጠለ ነው ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን አሁን በቀጣይ ኢንሻአላህ እናልፈው የመድህ ስራዎች በረመዳን ላይ ተለቀዋል እነሱን እየተወሰነ ኢንሻአላህ እናስተዋውቃችኋለን ጋባጋባ ያላችሁ እንድታደምጡላቸው መልእክቶቻቸውን እንድትረዱ ያህል ኢንሻአላህ ተዓላ እናሳስባለን ማለት ነው በቀዱ ጊዜ ከተለቀቁና ለህዝብ ከደረሱ መንዙማዎች ማከለ የተወሰኑትን ለማየት ሞክራለን ኢንሻአላህ ተዓላ أنا جاب مجمرة من نيو يا إسماعيل أحمد ويا إيسا من إسرائيل هنا اللي كان دكان بفيت نيو تلك كومن زوبا روح الكونية تسني من زوبا أنا رأسو روح الكونية تسني أنا وقت أبونا عبد الملك لالي سياد زكاة جوزي ما عندك وو يا خيراتوش نونو قديش يا تبالو جقدسي من زوبا نو سلام عليك يا نوري نبي زيني شمسي طيبة روح الكوني يتسنّي قدكم الله باستودك موش عدر سلا نبياتنا عليه الصلاة والسلام أعلب سلا نبي فكر أعلب بثلاي سلا بلال رضي الله عنه نبيكم وتوحلا مكاوست متنات مقويت داقاتاتشونا ودشام هكرا لهدو كشامم قدي نبيو لما زيّر كمنام مقويتا وحلا ود مدينة سملاسو كحسن ناكا حسين قايلون قويتا ጥሩ ተደርጎ በተገጠመ ግጥም እና ዜማ እና ድምጽ ተዚሟል ማለት ነው ከግጥሙ መሐከል ሐሰንና ሁሰይንን ቢላል ከሩቅ ቢያያቸው በናቅፎ ተቀፋቸው ያንገት ጠረናቸው ሸተተው ያማዛቸው ያአያታቸው ትውሳሉት ያዘይኔ የተሰኘ ግጥም አለው ይሄንን ይመስላል ደቂቃው 8 ደቂቃ 47 ሰከንድ እርዝማኔ አለው ወደ 10 ወደ 22000 አካባቢም እይታ ነበር ይሄን መረጃ አስቀጥናከር ነበር ድረስ የተወሰነ ተበከታተን እንደሰለ ሰላም አለይክ ያ ኑሪ ነቢ ዘይኒ ሸምሲ ጠይባ ሙስጠፋ ሩሃል ኩኒ ሰላም አለይክ سلام عليك يا نوري نبي زيني شمسي طيبة مصطفى روح الكون سلام عليك يا نوري نبي زيني شمسي طيبة مصطفى روح الكون السلام عليكم نبي زيني يا حبيب الرحمن روح الكون مكان كسا يا نبي روح الكون جل ما تعب روح الكون فازادل بيجيسا قلبي ذكر مكاك سنير والكوني جمر كفيك ارزنا نبي زيني لن يودو نبي نار والكوني اندامنا اندكا جمنا نبي زيني لانا بادير كيدا نار والكوني فقرو بلب يايلو اندى سنة لنقر اللات باكي نير والكوني سمونو يهي واتقال نبي زيني موجا يا نور ما سلا روح الكوني فكرو يا دلال دلال نبي زيني نافقوتو لب يا زلا روح الكوني فكرو عربتو نافاكين وقتو يقلال يا ساتا لك مني روح الكوني ሁለተኛው የነሺዳ ቀኝታችን የሚሆነው ደግሞ ዛሬ እኔ መተከትቻለሁኝ የማዲ ሶላሁዲን ሁሰይን ሲሆን መሐመዳ የሚለው ነሺዳችን ይሆናል ከተለቀቀ ከሁለት ሳምንት በፊት ነው ግጥምና ዜማን አብዱል ማሊክ ላሌ ወይም ደሞ ጎራው አዘጋጅቶታል ከነሺዳው የተወሰነ ግጥም ብናይ አንደበተ ርቱ ታማኝ ትሁት መሪ አስታራቂ ዳኛ ቃል ኪዳን አክባሪ የጦር መሪ ጀግና ታላቅ የሰላም ሰው والله ان انتو على وكم ليلا سو يتالاق وتالاق يليق استواي يني كبره مولو يني كبره سماي بمفكر تاريخ بمودد عالم انت ود نبي تعافينك اللهم الان ايتو ك 370 شي بلاي نو دقيقه ولا مو 7 دقيقه ك 11 سكند ان شاء الله كزي نشيدا يتوسنا كنت تتكتتن الناس سلام عليكم ودو محمديوا وددي نبي موددوا سلام عليكم ودو محمديوا وددي نبي موددوا سلام عليكم ودو محمديوا وددي نبي موددوا
ጀምር ያለው መድሂን ሙሐመዴዋ በጌታዬ ረህማ ሙሐመዴዋ ላወድሶ ነቢ መውደዴዋ ውብ ግጥም ዜማ መውደዴዋ ሰላም አለይኩም ወዱ ሙሐመዴዋ ወደዴ ነቢዬ መውደዴዋ ያመኛል ያመኛል ሙሐመዴዋ አልጠራሁትማ ያመኛል ያመኛል መውደዴዋ ስም ካልኩኝማ መውደዴዋ ሰላም አለይኩም ወዱ ሙሐመዴዋ ወደዴ ነብዬ መውደዴዋ ስሙ ደጋፍ ሙሐመዳ ነው መከዳ ሙሐመዳ ለጠራው ሰው ሙሐመዳ አይለም ወዲያ ሙሐመዳ ለጨነቀው ሙሐመዳ ሲል ሙሐመዳ ሙሐመዳ ከቶ አይለይም ሙሐመዳ ዘመድ ባዳ ሙሐመዳ ሙሐመዳ ስሙ አለ ሙሐመዳ ብዙ ፋይዳ ሙሐመዳ የሚጠቅም ሙሐመዳ ሚመነዳ ሙሐመዳ ሰርክ አዲስ ሙሐመዳ ማለዳ ሙሐመዳ ሰይዱና አብዱላህ ዑመር عبد الله عمر نبي معرفو بيت بوتانا سفر نبي بوتانا سفر نبي على التعزيز عالو قروتشاتي نبي عالو قروتشاتي نبي كومو مهيد درسو عقاتاتيو نبي درسو عقاتاتيو نبي بخونو هوني تابي دنا قراتيو نبي اسكيم التودون سمترا عالواتيو نبي بچنقاتيو ساعت باستيقاساتيو نبي يا محمد علاج وادو ملاساتو عبد الله بن عمر بيرو يا محمد نشطو تنسو جمرو مرامد يا محمد بيلو اغروچاچو شارو اجك تتكمو كتو مالافرو سمو مدانيتو يا ممن يا شهرال سلمان يا جلال كجنكي فرجو مرحبا ليلى برمضان لي لهزبك كقربوه منزوموچ ماكل لمجمرى غزي مسلنيال لهزب سيقربو كرمنا مكرم يتسنو اداديس ماديحوچ ان شاء الله تعالى بقبلوا لنال يا منزومو الاسم دغمو حي قادر الله لا اله الا الله حي قادر الله يتسنى مرت منزوما نو زيماونا غطمون دغمو صالح استاد كيطرو ادرغو سرتوتال ከግጥም ውስጥ የተወሰነ بنመለከት በስሙ በላቀው አላህ በተሰኘው ነዝማችን እንዲጨምር በረካ እንዲኖረው ሶላት በነብዬ ዝናቸው በናኘው ይውረድ በቁጥሩ ልክ ሁሉም በተመኘው አምልኮ ላንተ ነው ክብርና ውዳሴ ካባቴ ወረስኩት ይሄ ነው ቅድ ይሄ ነው ቅርሴ አሁን በዘነጋ በታምጽም ነፍሴ በተቅዲር በተምጂድ ትላወስ ምላሴ የተሰኘ ግጥም ይገኝበታል ከሁለት ቀን በፊት ነው የተለቀቀው ከ18000 በላይ እየተነበረው ይሄንን የተወሰነ ገንዘብ ተለታትለን እንመለስ لا اله الا الله حي قادر الله لا اله الا الله حي قادر الله ጀኒ ጀመር በረካ እንዲያገኘው ሶላት በነብዬ ዝናቸው በናኘው ይወረድ በቁጥሩ ልክ ተመኝ በተመኘው አምልኮ ላንተ ነው ክብርና ውዳሴ ካባቴ ወረስኩት ይሄ ነበር ቅርሴ አሁን ብዘነጋ በታምጽም ነፍሴ በተቅዲስ ተምጂድ ላውስ ምላሴ ላኢላሀ ኢላላህ ሐዩ ቃዲሩ ለላህ ላኢላሀ ኢላላህ ሐዩ ቃዲሩ ለላህ ድለልዕልና ዘላለም ይርዳል ከቁጣም ዘወትር በሂክማ ይበርዳል አካሌ ዝንታለም ላንተ ይዋረዳል በእጅግ መተናነስ ዳዒመን ይሰግዳል ምን ወንጀል ቢከበኝ ባያምር ስራዬ
لاي لايون باس مسل تلشتو بداي كأزه بيوتو نفس الناس قاي تتهات ونيم أمنا لو قتاي لا إله إلا الله ليلو يا مدح كنتاتشن يا بمدح معز حبيب يتسرى سيهون أفضل صلاة الله يميلو نشيدانو إن قدمون سعيد أستاذ سعيد أحمد سيهون يا زغاجو زي ما دمو جيتاو شيخ سعيد أربا تابلو يميترو تناتشو إن البروغرام اسكاتنا كرنبات كزي درس بيوتيوب لا ينبرو كويتا متو حمسة عراتشي ناكذاب لا ينبرا ደቂቃው 21 ደቂቃ ከ40 ሰከንድ ሲሆን ከሰባ ቀን በፊት ነው እንግዲህ የተለቀቀው ከግጥሙ የተወሰነ እንኳን ብናይ በአዘል ቢሽሾማው ሲያነክሰው በዝነት አይደል የደገሰው የደረቀውን ሊያረሰው ኢማን ሆዳን አፈሰሰው ትልቅ የለው ትልቁ ሰው በጀማልም በጀላላ ይላል ከዚህ ንሽዳ የተወሰነ ቅንጭብ ተመላልሰን ተከታትለን እንመለስ أفضل صلوات الله وأكمل سلام الله عليك يا رسول الله أفضل صلوات الله وأكمل سلام الله عليك يا رسول الله أفضل صلوات الله وأكمل سلام الله عليك يا رسول الله أفضل صلوات الله وأكمل سلام الله عليك يا رسول الله أفضل صلوات الله وأكمل سلام الله عليك يا رسول الله يا شيخ وجهن مشرب جي باربا وترجع تقوى بجي متاو بانتو توز وجهل الأفضل صلاة الله عليك يا رسول الله أفضل صلوات الله وأكمل سلام الله عليك يا رسول الله أفضل صلوات الله وأكمل سلام الله عليك يا رسول الله يا ربا وقيتا شخص عدو يا غفر وكلمدو لنبينا وروح جسدك طيت عم بليلا عليك يا رسول الله افضل صلوات الله واكمل سلام الله عليك يا رسول الله افضل صلوات الله واكمل سلام الله عليك يا رسول الله شكم كبدو يميتلا وشوق لبين بيقتل لقلت سمون لمطلو ينتاجو رسول الله عليك يا رسول الله أفضل صلوات الله وأكمل سلام الله عليك يا رسول الله أفضل صلوات الله وأكمل سلام الله عليك يا رسول الله وجدو قدمو يترجو زوقو طلقو يماغاجو استاتايم تفيتاجو كالتطرو حبيب الله عليك يا رسول الله أفضل صلوات الله وأكمل سلام الله عليك يا رسول الله أفضل صلوات الله وأكمل سلام الله مرحبا تبركاتشاتشن ከታትለን ተመለሰን አሁን መንዘማዎቹ እነዚህ ብቻ አይደሉ በርግጥ በርካታ መንዘማዎች ናቸው የወጡትኝ ኢንሻአላሁ ተዓላ አልበም ሁላ በዚህ ረመዳን ላይ ወጣበት ሁኔታ አለ ማዲህ ቢላል ፋሪስ ከወትሮ በተለይ ከዚህ ኮሮና የሚባለው ከመጣ በኋላ ማዲሆች መንዘማ የሚያጡበት ስታይል ተቀይሮ ነበር አልበም የሚወጣ የነበረው ዩቲዩብ ላይ በደንብ መሰራት ከተጀመረ ወዲህ ሲንግል ቢሉትን የመንዘማ ሂደት ነበር የሚከተሉት ይሄንን አዳ እንግዲህ አፍርሶ ሙሉ መንዘማውን በአንድ ጊዜ እንደ አልበም በቃ ሲዲ ገዝተን እንደምናዳምጠው አይነት ሂደት አድርጎ ደስ በሚል ሁኔታ እኛም ብዙ ጊዜ ስንጠቅሰው ነበር አልበም ላይ ትኩረት እንዲያደርጉ አልበም ላይ ትኩረት እንዲያደርጉ አንድ ብሎች ሳይሆን አንዴ ቁጭ ብሎ እንደማንኛውም ኖርማል ስራ ጊዜ ወስዶ ግጥሙን ዜማው ላይ ትኩረት አድርጎ አንድ ተሰርቶ አንድ ስቱዲዮ ተገብቶ ከዛ ወደ ህዝብ ባንዲ የሚቀርብበት ሂደትም ቢላል ፋሪስ አሳይቶናል ኢንሻአላሁ ተዓላ ቢላል ፋሪስንም ወደፊት አላህ ካለ ለመጋበዝና ከሱ ጋር ቆይታ ለማድረግ እንሞክራለን በነገራችን ላይ አብዛኞቹን ግጥምና ዜማዎች እኛም ኩራሱን እኮ አልበም ሰራን አምስት አለ ነው ደግሞ እኛም ራሱ አልበም ሰራን አዎ እሱ ግን ስምንት አካባቢ በሶስት በልጣና ችግር የለውም የሚቀጥለው እኛ ስምንት አርገን እንመጣለን ወደ ስምንት አካባቢ መንዙሞች ነው አንድ ጊዜ ለቀቀው ማሻአላህ
እሱንም ኢንሻአላህ ተዓላ እናቀርባለን ሰሚራ አያየችን ቡና ጠጡ አይነት ነገር ነው አዋጅጀን አዋጅጀን مرحبا شاهدك بسم الله والحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وصحبه اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ليلة القدر الله يوفقك ليلة القدر الله يوفقك بسم الله نجري عبادة يسارا من الناس اللفت الله يدفع صوماتنا من الله يقبل الإتام من مشربتي دهي مكبربتي تشكر مفرجبتي من الله يدفع الرحمن اللهم يا الله يا ذا الجلال والإكرام بدعاء درعال والدموشاتين أهتوشاتين أجري حاجاتين الله وطلعين آمين كاسبت بلاي إمي درس الله يدرجات وعلمك النام القرآن كان تفسير الله السن سنموت بشهداء ومن عبادة الله وفقا الله بجاه من على غير الله عليه يا صلوات الله عليك ربنا بحسن الختام يا ربنا سعادات الأعلام ومن تلا لهم وسلامي عليك ربنا مرحبا ተመልካቾቻችን ሰሚራ ባረከላሁ ፊኪ ፕሮግራማችን የዛሬው ይሄንን ይመስላል ኢንሻአላሁ ተዓላ ቀድም የተቀሰነላችሁ ነገራቶች እንዳትረሱ ስለሌላተል ቀድርም ሁኔታዎች እና ያለን ኢንሻአላህ በጣም ይገርመኝ ነገር ካንዳን መሻይኾች ጋር ስቀመጥ ለይለተል ቀድር ታይቶ ካለፈን በኋላ ለሊቱ እንደሆነ ግልጽ ነው ለሊቱ ነው የሚታየው ካለፈው በኋላ ጧት ላይ ሁላ መልክታለሁ ሱብሃንአላህ ያ መልክት ሲታይ ለይለተል ቀድር ማታ እንደነበረ ሰው ያውቃል እና ዒባዳ ላይ ካነበረ አላህ በጣም ይጸጸታል ማለት ነው እሱን ጨምሮ ሌሎችንም ኢንሻአላህ ተዓላ የምናነሳ ይሆናል በሚቀጥለው ፕሮግራማችን ስንገናኝ አላህ ተዓላ ካለ ዛሬውን ግን በዚሁ አጠናቀናል እንግዲህ አብረናችሁ ቆይታ ስናደርግ የነበረው ሙሐባ ኢብራሂም ኡስታዝ ሃይደር ሙሐመድ እንዲሁም ደግሞ እህታችን ሰሚራ ሸምሱ ከእናንተ ጋር ይሄንን የመሰለ ቆይታ አድርገናል እኛ በዚሁ ተሰናበትናችሁ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ታላቁ የረመዳን ወር መጥቷል ቤቴን ሞቅ ደመቅ ካረኩ በኋላ ኢባዳ ላይ መበርታት ነው በቃ አሁን ዋና ዋና የምፈልጋቸው ነገሮች እንገዛለን ዊኒ ቋንዲ ቋንዲ ወዶ አለ መለስ ይበል የምፈልገው ቦታ አግኝቻለሁ
ዋናው ጉዳይን ጨርሻል አሁን ረመዳንን ፋርዬ መጾም በጣም ነው ማመሰግነው ሰላም አለኩ አልመደብ ፋሽን ዲዛይን ይህን የሚስኩሱና ልዩ የረመዳን ፕሮግራም ስፖንሰር ስናደርግ ከፍ ያለ ደስታ ይሰማናል ለወጣቶች ቢሉ ለአዋቂዎች ለህፃናት ቢሉ ለሴቶች የሚሆኑ እጅግ ዘመናዊ ብሎም እስላማዊ አልባሳትን በተለያዩ አማራጮች ለሰርግ ቢሉ ለኒካህ ለመውሊድ ቢሉ ለዒድ በታዘዝንበት ፍጥነት በጥራት ሰርተን ሞቅ ካለ የደንበኝነት መስተንግዶ ጋር እናስረክቦታለን አድራሻ ሽሮ ሜዳ አሜሪካ ኤምባሲ ዋናው በር ፊት ለፊት ስልክ 0952742410 ወይም 0930060985 ላይ ይደውሉ المدد فاشن ديزاين رمضان كريم የተከበረው የረመዳን ጾም ጾም በእምነቱ የጾም ህግጋቶች መሰረት ጾሙ መገኘት የግድ ነው። ታዲያ በቀኑ ክፍል ጾሙን ከሚያበላሹ ነገራቶች ተጠንቀቀን የፈጣራችንን ውዴታ አሰንከጅል ልብ ይበሉ። ሰብ ኦርጋኒክ ቺያ ሲድ እጅግ ያግዘናል። ቺያ የሰውነት ኃይል መጠንን የሚጨምር ተፈጥሯዊ ምግብ ነው። በሀገራችን ለብዙ ጊዜ ሳይታወቅ ቢቆይም አሁን ለልጆቻቸው መልካም ህይወት ትኩረት ለሚሰጡ ሁላ ተመራጭ ነው። በዚህ የረመዳን ወቅት እርሶም ተጠቅሞ ለወዳጅ ዘመዶ በስጦታ መልክ ያበረክቱ ዘንድ ይዘንሎ መጥተናል። አጠቃቀሙ ቀላልና ሙያን የማይፈልግ ሲሆን እንዲህ አድርገን በቀላሉ ልናዘጋጀው እንችላለን። ለስሁር ወይም ለኢፍጣር ልንጠቀመው እንችላለን። አንድ ብርጭቆ ውሃ 20 ግራም አሊያም 2 ሻይ ማንኪያ ጨው አድርገን ከ30 ደቂቃ እስከ 1 ሌሊት በኋላ መጠቀም እንችላለን። በተጨማሪ በወተት በርጎ በጁስ በቴምርና በሾርባ አድርገን መጠቀም እንችላለን። ይህን ቺያ ሲድ ሲፈልጉ በማንኛውም ሱፐርማርኬትና ሚኒ ማርኬት ማግኘት ይችላሉ። አሊያም በስልክ ቁጥር በ0928013333 ወይም በ0701034210 ወይም በ0993138989 ላይ ደውሉልን። ሰብ ኦርጋኒክ ቺያ ሲድ ረመዳን ይባረካል።